السلام عليكم ورحمة الله وبركاته. كبراتنا كبرات وندم مهتوج ندم ناتشو السلام عليكم ورحمة الله وبركاته ودقامي انديت ناتشو سلام ناتشوي وندم ناتشو مبارك عدمني كفي اللي فتاتشو يمقنيو عندنا قر لما استوس كل بلايف قبت شالا من الباتس كاون سوسو يتاينيال ኢንሻአላህ ሌሎችም እየገቡ እንደሆነ ተስፋ አደርጋለሁ። ኢንሻአላህ በሂደት ወይንም ሼር እናረጋውና ሌሎቻችሁም ጋር ይደርሳል። ምናልባት አሁን የገባችሁ ለሌሎችም ሼር ብታደርጉ ድምጽ ይሰማል ብዬ አስባለሁ። ቼክ አርጉልኝ እስቲ የገባችሁ ካላችሁ ድምጽ ይሰማል። አይዋ አንድ አራት ሰው ነው የሚታየኝ ለጊዜ ነው። ኢንሻአላህ ለሌሎች ኢንቫይት እናርግና ይህ መልእክቴ በተለይ ሀገር ውስጥ ለሚገኙ ኢትዮጵያውያን ወንድም እህቶች በአጠቃላይ ነው። በተለይ ደግሞ በዚህ የትግል ሂደት በነበረው በአወሊያ ትምህርት ቤት ተጀምሮ በነበረው የትግል ሂደት ውስጥ ትልቅ ድርሻ የነበራችሁ በዚህም ምክንያት ታስራችሁ የነበራችሁ ለብዙ እንግልት ስቃይ ተዳረጋችሁ እናንተንም ሞሮፍ ይመለከታል። ሁላችንንም በአጠቃላይ የሚመለከት ጉዳይ ነው። ኢትዮጵያ ሙስሊም ማህበረሰብ ያነሳውን ጥያቄ ተከትሎ ብዙ አዳዲስ ክስተቶች ተፈጥሯል። አገራችን አሁን ላለችበት የለውጥ ደረጃ እንድንደርስ ትልቁን አስተዋጽኦም ወይም ጅማሮን ዝምታን በመስበር ትልቁን ድርሻ የተጫወተው ይህ ሙስሊም ማህበረሰብ ነው፣ ምንም ጥርጥር የለውም። ለዚህ ደግሞ ሙስሊሙ ማህበረሰብ በሀገር ውስጥ ሆኖ ትግሉን በሚያደርግበት ጊዜ በውጭ ሆነው ድምፅ በማሰማት ትልቁን ድርሻ ሲወስዱ የነበሩ የተለያዩ የሚዲያ አካላቶች፣ ግለሰቦች፣ አክቲቪስቶች ነበሩ፣ ጋዜጠኞች ነበሩ። ከነዚህ መካከል የፊታችን እሁድ ህዳር 30 2011 ላይ ዓመተ ልደት ላይ በኢትዮጵያ ወደ ውድ በጣም ወደሚወዳት ሀገሯቸው የሚመለሱ ሁለት ትላልቅ ወንድሞች አሉን። ወንድም አብዱራሂም አህመድ እና እንዲሁም ወንድም ሳዲቅ አህመድ ናቸው። ሁለቱም ያው በስም የአባባት ስም ተመሳሳይ ናቸው። እነዚህ ሁለት ወንድሞች በጋራ ሆነው የሙስሊሙ ድምፅ በመሆን ለረጅም ዓመታት በውጭ በስደት ላይ ሆነው ባቋቋሙት በግልም እንዲሁም ደግሞ በአንድ ላይም በጀማዓም በህብረትም ሆኖ ደግሞ የተለያዩ ስራዎችን ሲሰሩ የነበሩ ወንድሞች ናቸው። ትልቅ አስተዋጽኦ አበርክተዋል። በተለይ ከታሰሩ ቤተሰቦች በላይ ስለ እስረኞች በመጨነቅ ስለነሱ በየቀኑ የነበረውን ሂደት በመዘገብ ላይ ትልቁን ድርሻ ወስዷል። አብዱራሂም አህመድ እያንዳንዱን የፍርድ ቤት ውሎች እግር በእግር በመከተል ያለውን ሁኔታ በግልጽ ለማህበረሰቡ እንዲደርስ ፍትህ እንዲገኝ ሙስሊም ማህበረሰቡ ላይ እየደረሰ ያለውን እያንዳንዱን ጫና እያንዳንዱን ተጽዕኖ በዝርዝር ሲያስረዳ ሲያሳይ ለማህበረሰቡ ሲያደርስ የነበረ ነው። ከሙስሊም ማህበረሰብ አልፎ የሚመለከታቸው አካላቶች ጋር እንዲደርሱ ብዙ ጥረቶችን ያደረገ ወንድም ነው። ያው የተሰደደው ሌላ በምንም አይደለም። ሌሎች ሲታሰሩ ሲገረፉ ስቃይ ሲደርስባቸው ያው ላኢላሀ ኢለላህ በመያዛችን ለዚህ ትግል ትልቅ አስተዋጽኦ በማድረጋችን የተነሳ ነው። ይህንን በማድረጋቸው ምክንያት ነው እንግዲህ ብዙዎች የታሰሩት የተንገላቱትም። ያው ዲንን ከፍ ለማድረግ በነበ